ጠቅላይ ሚኒስትር አብይ አህመድ ከስልጣን እንዲወርዱ የሚጠይቅ የተቃውሞ ሰልፍ በስዊዘርላንዷ ከተማ ጄኔቫ ተካሄደ። ሰልፈኞቹ የኦሮሞ ተወላጆች በእስር እየማቀቁ ነው በማለትም ድምጻቸውን አሰምቷል። ዝርዝር ይዘናል። የጠቅላይ ሚኒስትር አብይ አህመድ መንግስት ተቃውሞ በርትቶበታል። በተለያዩ የአውሮፓ፣ የአሜሪካ፣ የካናዳና የአውስትራሊያ ከተሞች ጠቅላይ ሚኒስትር አብይ ስልጣናቸውን እንዲለቁ የሚጠይቁ ሰልፎች በርካቶች በተገኙባቸው በመካሄድ ላይ ናቸው። የዛሬ ተረኛዋ ደግሞ የስዊዘርላንዷ ከተማ ጄኔቫ ነች። ጄኔቫ በሚገኘው የተባበሩት መንግስታት ድርጅት የአውሮፓው ዋናው መስሪያ ቤት ፊት ለፊት በርካታ ኦሮሞዎች ተገኝተው አብይ ይውረድልን፣ ኦሮሞ በእስር ቤት እየማቀቀ ነው፣ የኢትዮጵያ የጸጥታ ኃይሎች ኦሮሞዎችን መግደል ያቁሙ፣ ገዳዩ ማን ነው? አብይ አህመድ ውሸታም ናቸው። ብልጽግናስ ምንድን ነው? አህዳዊ አምባገነናዊ ስርዓት። ቁጣ የተሞላው ድምጻቸውን ለመላው ዓለም በተባበሩት መንግስታት ድርጅት በኩል አሰሙ። ጠቅላይ ሚኒስትር አብይ አህመድ ዓለም አቀፍ ጫናዎች እየበረከቱባቸው መጥቷል። በተለይ ደግሞ የአርቲስት ሀጫሉ ሁንዴሳ ሞትን ተከትሎ የተቀጣጠሉ የተቃውሞ ሰልፎች ለአፍታም አላቆሙም። በዛሬው ዕለት በጄኔቫ በተካሄደው ሰልፍ ሰልፈኞቹ ጃዋር መሐመድ፣ በቀለ ገርባና እነርሱ የፖለቲካ እስረኞች ያሏቸውን ፖለቲከኞች እንዲፈቱ ጠይቋል። የተባበሩት መንግስታት ድርጅት በይፋዊ ገጹ የኢትዮጵያ መንግስት ሰላማዊ ሰልፎችን እንዲካሄዱ መፍቀድ አለበት ሲል አስነብቧል። እስካሁን ድረስ በኢትዮጵያ የተደረጉ ሰልፎች ከጸጥታ ኃይሎች በሚተኮሱ ጥይቶች ሰልፈኞች ሲሞቱና ሲጎዱም ተመልክተናል። መንግስት ከ170 በላይ ሰዎች መሞታቸው ቢያምንም የተለያዩ ልሂቃን ግን ቁጥሩ ከዛ እንደሚልቅ ይከራከራሉ። የተባበሩት መንግስታት ድርጅት መልእክተኞቹ ሰልፈኞቹ ለምን ተገደሉ ሲሉ ይጠይቃሉ። አክሎም የሰልፈኞቹ ሞት በገለልተኛ አካል እንዲጣራም ጠይቀዋል። አራቱ ልዩ መልእክተኞች በጻፉት ይፋዊ ደብዳቤ የኢንተርኔት መዘጋት ስራቸውን አዳጋች እንዳደረገባቸውም አልሸሸጉም። የኖቤል የሰላም ሽልማት ያስረከቡ ምዕራባውያኑ የሀገሪቷ የቁልቁለት ጉዞ ያሳሰባቸው ይመስላል። የኦሮሞ ኢትዮጵያውያን የፍትህና የዲሞክራሲ ጥያቄዎች በስፋት ይደመጣሉ። አምባገነኑ ጠቅላይ ሚኒስትር ይውረድልን፣ ጥያቄው ጠቅላይ ሚኒስትር አብይ የህዝባቸውን ድምፅ የሚሰማ ጆሮ ይኖራቸው ይሆን የሚለው ሆኗል። አንድ ነገር ግን እርግጥ ነው። ለተከታታይ 21 ቀናት የተካሄዱ የተቃውሞ ሰልፎች በኢትዮጵያ እውነተኛ ለውጥ እስከሚመጣ ድረስ ይቀጥላሉ።